ሰላም ጤና ይስጥልን። እንዴት ተነበታችሁ? በዕለተ ቅዳሜ በረፋድ ምጥን ተገናኝተናል። ቅዳሜን ከረፍት ከድባቧ ጋር የተመጠኑ የተበጠሩ ቅመም መረጃዎችን ይዘን ቀርበናል። ዛሬ ሶስት ጉዳዮችን በዋናነት እናነሳለን። አሜሪካ ከፍተኛ የሆነ የቢሊዮን ዶላር መሳሪያዎች ስለመሸጧ፣ አስጠቃቂና አስደንጋጭ ቪዲዮን አስመልክቶ እየተነሳ ያለው ውዝግብ፣ የቻይናና ሩሲያ ገዢ ፓርቲዎች ለብልጽግና ፓርቲ ያስተላለፉት መልእክት፣ ህንድ ወደ ፓኪስታን ያስወነጨፈችው ሚሳኤልና የፈጠረው ድንጋጤ። መልካም ቅዳሜን እየተመኘን ወደ ምጥኑ መረጃ አለፍን። ወደ ቀዳሚው መረጃችን ስንሸጋገር አሜሪካ ለግብጽ ከ2 ቢሊዮን ዶላር በላይ የሚያወጡ የጦር መሳሪያዎችን ሸጣለች። የመሳሪያ ሽያጭ ስምምነቱ ጥር ወር ላይ መፈጸሙ ይታወሳል። የአሜሪካ የሕግ መወሰኛ ምክር ቤት 2.2 ቢሊዮን ዶላር የሚያወጡ የጦር መሳሪያዎችን ለግብጽ እንዲሸጥ ወሰነ። ዋሽንግተን ለካይሮ የምትሸጥላት የጦር መሳሪያዎች C-130 የተባሉ የጦር አውሮፕላኖች መሆናቸውን ሮይተርስ ዘግቧል። የሕግ መወሰኛ ምክር ቤቱ ይህንን የጦር መሳሪያ ሽያጭ ስምምነትን ያጸደቀው በ81 ድጋፍ በ18 ተቃውሞ እንደሆነም ተገልጿል። አሜሪካ ለግብጽ በምትሸጠው የጦር መሳሪያ ላይ ተቃውሞ ያቀረቡ አካላት ጥያቄያቸውን አቅርበዋል ተብሏል። አባላቱ ተቃውሞውን ያቀረቡበት ጉዳይ ከሰብአዊ መብቶች አለመከበር ጋር በተያያዘ እንደሆነም ነው የተገለጸው። ተቃውሞ ካቀረቡት መካከል የሪፐብሊካን ሴናተር ራንድ ፖል አንዱ ሲሆን ስምምነቱ ውድቅ እንዲደረግ ሞክረው ነበር ተብሏል። በርካታ የዴሞክራት ፓርቲ ሴናተሮች ከሪፐብሊካኑ ተወካይ ጎን በመቆም ስምምነቱ ውድቅ እንዲደረግ ሞክረው ነበር ተብሏል። ተቃዋሚዎቹ የአሜሪካ ኩባንያዎች የሰብአዊ መብትን በመጣስ ብዙ ክብረ ወሰን ላለባቸው ሀገራት የጦር መሳሪያ መሸጥ እንደሌለባቸው ማንሳታቸውን ዘገባው ያመለክታል። የአሜሪካ ፕሬዝዳንት ጆ ባይደን የመሳሪያ ሽያጭ ስምምነቱ ጥር ላይ ከተደረገ በኋላ ሀገራቸው በግብጽ የሰብአዊ መብት ሁኔታን ካላሻሻለች ስምምነቱን እንደሚይዙት ገልጸው ነበር። ባይደን ይህንን ያሉት የ130 ሚሊዮን ዶላር ሽያጭ ስምምነትን በተመለከተ በሰጡት አስተያየት ነው ተብሏል። አሜሪካን ጨምሮ 21 ሀገራት የተሳተፉበት የጋራ ወታደራዊ ልምምድ በግብጽ እየተካሄደ ነው። የጦር መሳሪያ ሽያጭ ስምምነቱ የጦር አውሮፕላኖችን፣ አጋዥ መሳሪያዎችንና የጥገና መሳሪያዎችን እንዲሁም የቴክኒክ ድጋፍን ያካትታል። ይህንን የጦር መሳሪያ ሽያጭ በዋናነት የሚያከናውነው ሎኬድ ማርቲን የተባለ ኩባንያ መሆኑም ተገልጿል። በሌላኛው መረጃችን የአሰቃቂውን ቪዲዮ ጉዳይ እናያለን። በአንድ በትክክል ቦታው ባልታወቀ ስፍራ ሰዎች የሰውን ልጅ እንደ ቆሻሻ በእሳት ሲያቃጥሉት የሚታይ ቪዲዮ ተሰራጭቶ የተለያዩ ሰዎች ጋር ደርሷል። ኢሰመኮና ዓለም አቀፍ ተቋማት በትግራይ ኃይሎች የተወሰደውን አሰቃቂ ሰብአዊነት ያልታከለበት ግድያና ግፍ ካጋለጡ በኋላ አንድ ቪዲዮ ወጥቷል። ይህም ቪዲዮ ለማየት የሚከብድና የሰውነት ጭካኔ ወሰን እዚህ ደረሰ ያስባለ ዘግናኝ ድርጊት ነበር። ይህን አስመልክቶ ልደቱ አያሌውን ጨምሮ ጌታቸው ረዳም ጉዳዩን ሲያራግቡት ላየ ደግሞ ምናልባት አጀንዳ ለማስቀየር ያሉ ወገኖችም አልጠፉም። ልደቱ አያሌው እንዲህ ሲል ይገልጻል። ገዳዩም ተገዳዩም እኛው ነን። የጥሩ ዜግነት መለኪያ ቀድሞውንም ስለማይመጥነን እናንሳው። በሰብአዊነት መለኪያ ግን ሰው ከእንስሳ የሚለየው በማሰብ በማመዛዘንና ክፉ ደግን በመለየት አቅሙ ነው። እኛ ከዚህ የሰብአዊነት ደረጃ ከወረድን ሰነባበትን። እርስ በርስ መገዳደላችን አልበቃን ወይም አላረካን ብሎ የአረመናዊ አገዳደል ፉክክር ውስጥ ገባን። መደፈር፣ መፈናቀል፣ መራብ የየዕለት የተለመደ ኑሯችን ሆነ። የጅምላ ግድያና የጅምላ ቀብር እስኪበቃን አየን። በደቦ ፍርድ ወንጀል ያልሰራው ሰው በአደባባይ ተሰቅሎ ሲገደል አየን። የተገደለ ሰው አስከሬን በከተማ መሃል በሞተር ሳይክል ሲጎተት አየን። ሲቪል ዜጎች በጅምላ እየተረሸኑ ወደ ገደል ሲወረወሩ አየን። ነብሰ ጡር ሴት በሆዷ ውስጥ ያለ ሽል ከሆዷ ወጥቶ እንደተገደለ ሰማን። የተገደሉ ሰዎች ኩላሊታቸው ወጥቶ በገዳዮቻቸው እንደተበላ ሲነገር ሰማን። ዩኒፎርም የለበሱ ወታደሮች የሰውን አንገት በስለት አርደው ሲገድሉ አየን። የተገደሉ ሰዎች አስከሬን ቤንዚል እየተርከፈከፈ ሲቃጠል አየን። ከ200 በላይ የሚሆኑት ተጨፍጭፈው በስካባተር ታፍሰው በአንድ ጉድጓድ ሲቀበሩ አየን። ከዚህ ሁሉ የአረመኔነት ተግባር ሳናየውና ሳንሰማው የቀረነው የጭካኔ አገዳደል አይኖርም ብለን ስናስብ፣ ዛሬ ደግሞ ዜጎች በአደባባይ ከነ ሕይወታቸው እሳት እየተቆሰቆሰ በጭካኔ ተጠብሰው እንዲሞቱ ሲደረግ አየን። ከእንግዲህስ ያልሰማነውና ያላየነው ምን አይነት የጭካኔ አገዳደል ቀረን? የቀረን ቢኖርም ባይኖርም ከዚህ በኋላ ኢትዮጵያዊ ነን ብለን እንደ ዜጋ ለመኩራት፣ ሰብአዊ ፍጡር ነን ብለን እንደ ሰው ለመቆጠር የሚያስችለን እሴት አለን? ለዚህ ወንጀልስ ተጠያቂና ጠያቂውስ ማን ነው? እንደ እኔ ገዳዩም ተገዳዩም እኛው ነን። ተጠያቂነቱም ጉዳቱም ሀፍረቱም ሆነ ሐዘኑም የጋራችን ነው። እንደ ዜጋም ሆነ እንደ ሰው የገደለውም ሆነ የሞተው ማንም ሳይሆን እኛው ነን። በብሔር ማንነቱ ከገዳይነትም ሆነ ከተገዳይነት ያመለጠ የለም፣ ወደፊትም አያመልጥም። ልደቱ አያሌው፣ ይህንን ድርጊት በጣም አወግዛለሁ። በጣም ያሳዝናል። እኔ ከነ ቪዲዮ አስቀምጨዋለሁ የሚለው ደግሞ ዋሱ መሐመድ ነው። እንደሚታወቀው ዛሬ የህወሓት ወራሪ ኃይል በአማራ ክልል ያደረሰውን ጥፋት ኢሰመኮ ሪፖርት አድርጓል። ብዙም ሳይቆይ የህወሓት አክቲቪስቶች ይህንን ቪዲዮ ይዘው ወጡ። በቪዲዮ ላይ የሚታየው ነገር ጸያፊና አስነዋሪ፣ ሊወገዝ የሚገባው ተግባር ነው።
ነገሩን አጀንዳ መቀሚያ አድርገው ተጠቀሙበት። ይህ ድርጊት የተፈጸመው መተከል ላይ እንደሆነ ቦታውን ከመያውቁት ለመረዳት ተችሏል። መተከል ላይ ከናት ማህፀን ጽንስ ያወጡ ጭካኔ የተሞላበት ድርጊት ፈጻሚ ሽፍቶች እንደሚገኙ በተደጋጋሚ ይነገራል። በዚህ አካባቢ መከላኪያ፣ የደቡብ ልዩ ኃይል፣ የኦሮሚያ ልዩ ኃይል፣ የአማራ ልዩ ኃይልና ፌደራል ፖሊስ ተሰማርተው ይገኛሉ። በዚህ ሂደት ይህንን የጭካኔ ድርጊት ማን እንደፈጸመው፣ ማን ሲፈጽም እንዳየ፣ እንዴት የሚለው ተጣርቶ ይፋ መደረግ አለበት። ከዚህ በተረፈ ከሚናገሩ ቋንቋ ተነስቶ ወደ ፍረጃ መሮጡ ብዙ ርቀት አያስሄድም። አልባሳቱም በተመሳሳይ መገለጫ ተደርጎ ሊወሰድ አይገባም። ጥልቅ ምርመራን ይጠይቃል። በቪዲዮው የሚታዩትን በማፈላለግ ምርመራ መጀመሩ ያዋጣል። የመንግስት ኮሚኒኬሽን በበኩሉ ይህንን አስመልክቶ ባወጣው መግለጫ ጽንፈኝነት ሰላምንም ሆነ ፍትህን እውን ሊያደርግ አይችልም፣ ሰሞኑን በቤንሻንጉል ጉምዝ ክልል መተከል ዞን ጉባ ወረዳ አይሲድ ቀበሌ እጅግ አሰቃቂና ከሰብአዊነት ያፈነገጠ ድርጊት ተፈጽሟል። በማህበራዊ ትስስር ገጾች በተንቀሳቃሽ ምስል ሲዘዋወር በቆየው እጅግ አሰቃቂ ድርጊት ንጹሐን ዜጎች በእሳት ተቃጥለው እንዲሞቱ ሲደረግ ታይቷል። ይሄ ድርጊት ከኢትዮጵያዊነት ባህል እሴትና ከማንኛውም የሰብአዊነት እሳቤ ያፈነገጠና እጅግ አሰቃቂ ወንጀል ነው። ይህ እኩይ ድርጊት መጠፋፋትን ያፈጥን ካልሆነ በቀር ሰላምንም ሆነ ፍትህን እውን ሊያደርግ አይችልም። በመሆኑም ሊኮነንና ሊወገዝ ይገባል። መነሻቸውም ሆነ ማንነታቸው ምንም ይሁን ምን፣ መንግስት ይህንን አይነት ፍጹም ከሰብአዊነት የራቀና ጭካኔ የተሞላበትን ድርጊት የፈጸሙ አካላትን አጣርቶ ህጋዊ እርምጃ ይወስዳል። በቤንሻንጉል ጉምዝ ክልል የተለያዩ አካባቢዎች የሚታየውን ህገወጥነት ለመቆጣጠርና በንጹሃን ዜጎች ላይ የሚደርሰውን ጉዳት ለመከላከልም ከክልሉና ከመላው የጸጥታ አካላት ጋር በመሆን እየተሰራ ይገኛል። የንጹሃን ዜጎችን ህልውና አደጋ ላይ የሚጥሉ አካላትን መንግስት ከዚህ በኋላ አይታገስም። ስለዚህ እነዚህ በወንጀል ስራ የተሰማሩና የዜጎችን ህይወት አደጋ ላይ የሚጥሉ አካላት ከወዲሁ ከድርጊታቸው እንዲቆጠቡ መንግስት በጥብቅ ያሳስባል ይላል የመንግስት ኮሚኒኬሽን አገልግሎት መግለጫ። ወደ ሌላኛው መረጃችን ስናልፍ የቻይናና ሩሲያ ገዢ ፓርቲዎች ለብልጽግና ፓርቲ ስኬታማ ጉባኤ ያስተላለፉትን መግለጫ እንመለከታለን። የቻይናው ኮሚኒስት ፓርቲና የሩሲያው ዩናይትድ ራሽያ ፓርቲ ትናንት አንደኛ ድርጅታዊ ጉባኤውን ለጀመረው ብልጽግና ፓርቲ የተሳካ ጉባኤን ተመኝተዋል። የቻይና ኮሚኒስት ፓርቲ ማዕከላዊ ኮሚቴ ለፓርቲው በላከው መልእክት ለጉባኤው ስኬት ምኞቱን ገልጿል። ከብልጽግና ፓርቲ ጋር ያለው ግንኙነት ጠቃሚ ነው ያለው ፓርቲው ይህን ግንኙነት አዳብሮ ለቀጣይ የልማት አጀንዳዎች ለመዋል ከብልጽግና ፓርቲ ጋር ለመስራት ዝግጁ መሆኑን ያረጋገጠው። በጥቅሉ የቻይናና ኢትዮጵያ ስትራቴጂያዊ ትብብር የበለጠ እንዲጠናከር የሁለቱ ፓርቲዎች በጋራ መስራት ጠቃሚ መሆኑንም በመልእክቱ ተነስቷል። በተመሳሳይ ዩናይትድ ራሽያ ፓርቲ ለብልጽግና ፓርቲ ፕሬዝዳንትና የኢፌድሪ ጠቅላይ ሚኒስትር አብይ አህመድ በላከው መልእክት በጉባኤው ኢትዮጵያውያንን የሚጠቅም ወሳኝና ጠቃሚ ውሳኔዎች እንደሚተላለፉበት እምነቱ መሆኑን አስታውቋል። ሁለቱ ፓርቲዎች ወዳጅ ፓርቲ መሆናቸውን ያነሳው መልእክቱ ይህም ወዳጅነት በፓርቲዎቹ መካከል በተገቡ የትብብር ስምምነቶች የጠነከረም እንደሆነ ያመለከተው ይህ የሁለቱ ፓርቲዎች ትብብር በሁለትዮሽና ቀጠናዊ ጉዳዮች ላይ አብሮ በመስራት ተጠናክሮ እንደሚቀጥል እምነቱን ገልጿል። ሩሲያ በአፍሪካ ኢትዮጵያን አስተማማኝ አጋር ሀገር አድርጋ እንደምትወስድ በመጠቆምም ሀገራቱ በዓለም አቀፍ ጉዳዮች ላይ አንድ አይነት ወይም የሚመሳሰል አቋም ማንጸባረቃቸውም የዚህ ማሳያ ነው ብሏል። ህንድ በስህተት ወደ ፓኪስታን ሚሳኤል አስወነጨፈች። በድንገተኛው አጋጣሚ መጸጸቷን የገለጸችው ህንድ ይቅርታ ጠይቃለች። የሩቅ ምስራቋ ህንድ በስህተት ወደ ጎረቤት ፓኪስታን ሚሳኤል ማስወንጨፏን አስታውቃለች። ህንድ ሚሳኤሉን ያስወነጨፈችው የቴክኒክ ባለሙያዎች የጥገና ሥራ ለመስራት በተንቀሳቀሱበት ጊዜ መሆኑ ተገልጿል። ህንድ በስህተት ባስወነጨፈችው ሚሳኤል መጸጸቷን የገለጸች ሲሆን ለተፈጠረው ስህተት የአገሪቱ መከላከያ ሚኒስቴር በኩልም ይቅርታ ጠይቃለች። ሚሳኤሉ ለጊዜው ስሙ ባልተጠቀሰ የፓኪስታን ግዛት ማረፉንም የሀገሪቱ መከላከያ አስታውቋል። ያጋጠመው ነገር እጅግ የሚያጸጸት ቢሆንም ሰብአዊም ሆነ ቁሳዊ ጉዳት አለማድረሱ ደግሞ ትልቅ ነገር እንደሆነም ነው መከላከያው የገለጸው። ጉዳዩን በህግ መያዙንም የሀገሪቱ መንግስት አስታውቋል። የፓኪስታን መከላከያ ኃይል ከህንድ የተተኮሰበትን ሚሳኤል አቅጣጫ በማስቀየር አደጋ እንዳያደርስ ማድረጉን ገልጿል። የኒውክሌር አረር ባለቤት የሆኑት ህንድና ፓኪስታን በካሽሚር ግዛት ይገባኛል በመወዛገብ ላይ ሲሆኑ በተደጋጋሚ ወደ ለየለት ጦርነት ይገባሉ የሚሉ ስጋቶች እንዳለ ነው። እስካሁን አብራችሁን ስለቆያችሁ እናመሰግናለን። ከወደዳችሁት ላይክና ሼር፣ ተመሳሳይ ምጥን መረጃዎች እንዲደርሷችሁ ደግሞ ሰብስክራይብ እንድታደርጉን ጋብዛችኋለን። ሰላም በምድራችን ላይ ይስፈን።